እሳት ወይ አበባ ከተሰኘው የጻፊ ተውኔትና ባለቅኔ ሎሬት ጸጋዬ ገብረ መድህን የግጥም መድብል መጽሐፍ ውስጥ የመረጥንላችሁ የቴዎድሮስ ስንብት ከመቅደላ የተሰኘውን ግጥም ነው። አንባቢ ደጀኔ ጥላሁን። የቴዎድሮስ ስንብት ከመቅደላ። ተስፋ ባጣ ምድረ በዳ ያን ደውነት ይሆናል ልዳ እና ትንፋሽ ያልሆነሽም ሁኝብሽ መራር መካሪ ሩቅ አሳቢ ቅርብ አዳሪ እውነት ላንቺ መች ተስፋናት ጉስቁል ልሳንሽን ነክሳሽ ክንድሽን ካዛለ ቅርስሽ መጠላለፍ ሲሆነ ጣሽ ከእንግሊዝ የሞታ ማልክት መተናነቅ ሲሆን ድርሻሽ መልመጥመጡ መሽቆጥቆጡ መስሎሽ ድንገት የሚያዋጣሽ የኔ እውነት ሆኖብሽ እዳሽ ወራሪው ፈጣሪ ላያቅ የጣለውን በስሏል እንጂ ወድቋል ብሎ ግፉ ላያልቅ መች ትተርፊያለሽ ኢትዮጵያ የሕዋስሽ አብሮኝ ካልሠራ አንገትሽ ብቻ መቅደላ አፋፍ ወጥታ ብታበራ የቀረው ሠራ አካላትሽ በየጥሻው ተዘሮ ከአባት በወረሽው ንፍገት ነብዞ ደንዝዞ ተቀብሮ ባጉል ወጌሻ ታጅሎ እጅና እግርሽ ታሽቶ ዝሎ እኔ ለጥንባን ሳጥሎ ከደቀቀ ከደከመ ክንድሽ አልነሳ ካለ ሞት እንጂ ለእኔስ ምን አለ? ሆኖም ጎስቋላ ልምሰልሽ የሚያዝንልኝ አልፈልግም ጠላትሽን በክንድሽ እንጂ በእንባሽ ወዝ ባላሸንፍም የልቤን ፍቅር በስተቀር እማወርስሽን ውል የለኝ የኮሶ ሻጭ ልጅ ደሃ ነኝ። ያላንቺ የለኝና ድሬም የተስፋ ጎ ባይሆን ከሞት ጋር ትግል ነውና ከዚህ ሌላ ትዝብት ውረሽ ሳይነጋ እንዳሽመሸሽብኝ ጊዜና ትውልድ ይፍረደን ሳልነቃ እንዳስረፈድሽብኝ ያም ሆኖ ለራስሽ እንጂ ለእኔ ከቶም አታልቅሺ አንቺ ነሽም ባምትሺ የእምነትሽ መተሳሰሪያ ውልሽ ለተላቀቀብሽ ላንቺ ነው ባሚያስፈልግሽ አሁን ይህን ወቁልኝ ምስክር ሁኑኝ ሰማዕታት ለእሷ ነው ባሚያስፈልጋት ከጠላቶቼ ጭብጥ ውስጥ ትንፋሽን በእጄ ስነጥቃት ሞቴን ከመንጋጋቸው ውስጥ መንጭቄው እኔው ስሞታት ለአገሬ ብድር ልከፍላት የነፈገችኝን ፍቅር በራሴ ሞት ለግሳት ዳግም ከሞቴ ባንኜ በመንፈስ ጣር ስሞግታት ያኔ ነው ባሚያጥራት። ስለዚህ ለራስሽ እንጂ ለቅሶሽ ለኔ ምን ይረባ ብቸኛ ምሬት ነው ኃይሉ ወኔ መስለቢያ ነውምባ እና ለራስሽ ዘኝ እንጂ ከቶ ለኔ አትባክኝ። ይልቅስ ተረት ልንገርሽ የተላከ ከእንግሊዝ ዘንድ እጅን ስጣለኝ ፈረንጅ እጅ ተይዞ ሊወሰድ ምን እጅ አለው የሳሰደድ አያውቅም ክንዴን ደሚያነድ ዳዊት እንዲያ በበገናው ማልቀስ ማላዘም መያዙ ይሄ የጎልያድ ውላድ ቢበዛበት ነው መዘዙ ምንጩ እንዳሸን እየፈላ አገር ምድሩም ማንቀሱ ችግሮት ነው መጋፈጡ ከስንቱ መወናጨፉ በባላንጣው ሳቢያ ምክንያት የራሱን ወገን ማርገፉ ታዲያ እንግዲህ አንቺ ኢትዮጵያ እኛስ ልጆችሽ ምንድነን አመንኩሽ ማለት የማንችል ፍቅራችን የሚያስነውረን እዳችን የሚያስፎክረን ግፋችን የሚያስከብረን ቅንነት የሚያሳፍረን ቂማችን የሚያስደስተን አር ምንድነን ምንድነን አሜኪላ የሚያብብብን ፍግ የሚለመልምብን
ካረም ጋር ያፈራን ጊንጦች ከንክርዳድ ያልተለየም ዘር ግርዶ ከመርቱ ተማጥቆ ከቶ ያልተበላየም መከር ምንድነን እኮ አየሻንቺ ማማ ኢትዮጵያ አየሻንቺ እናት ዓለም ቃል የእምነት ዳ ነው እንጂ ያባት የእናት እኮ አይደለም ያም ይቅርና መርዶ ላርዳሽ ስሚውኔ እንደሰማሁት እርም በልተሽ ከመትቀሪ ስሚ ገብርየንም ጣሉት እስቲ እንግዲህ በይፍረጅኝ ከእንግዲህ እኔ ፍሪያ ላይ ዘርቶ መቃም ወልዶ መሳም አባባል ለኔ አይባልም እስቲ ገብርዬን መሰል ዘር ፍሬው ከቶ አይለመልምም እኔ ዘርዘረህ አለልም ምነው ፍንጭትክን ገብርዬ ያን ፍንጭትክን አጨለሙት እንደ ሬት ልጋ ከሰሉት እንደ ኮስ አስመረሩት ከጥቶችሽ ቅፍ ነጥቀው ከማሐፀንሽ ፍቅር ቆርጠው እውነት ሲገሉ እንዲህ ነው ፈገግታውን አጨለመው እስቲ ባክን ገብርዬ የዛሬ እንኳን ስቀሙት በድል ጥቀርሻ እንዳጀሉት እንደ ወላድ ጣውን ትጡት አርማጉሳን እንደ ቀለሙት ፈገግታህን አያጥቁሩት እንዲህ በላቸው ገብርዬ በአባስ ሲራ እንዳስገዘቱት በመሐላ እንዳሳገሉት የነፍስን ጩራ ብርሃን ከገጽህ እንደ ቀበሩት ዘላለም ላያጨልሙት ወንድምዬ እንዲህ በላቸው የዛሬ እንኳን ስቀሙት ያለፈ ጥረታችንን ሳስተምመው ትዝ ሲለኝ ከመከርነው ነገር ይልቅ ያልመከርነው ነው የሚቆጨኝ እና በኔ ይሁን በመጣው ስቀ ተቀበለኝ እኔም ላዋ ያዳምጠኝ እጅን ስጣለኝ ፈረንጅ እጅ ተይዞ ልወሰድ ምን ጀመረ ሳሰደድ አውቅም ክንዴ እንደሚያነድ ትረካውን እንደወደዳችሁት ተስፋ እናደርጋለን። መሰል ትረካዎችን ለመከታተል ላይክ ሼር እና ሰብስክራይብ ማድረጉን